ዋና ምክንያት ከቅርብ ቀናት በፊት ከቅርብ ቀናት በፊት በቤኒሻንጉል ጉሙዝ መተከል አካባቢ በተፈጸመው ዘግናኝ እና እጅግ የሚያሳዝን ድርጊት ሐዘኔን ለመግለጽ ነው። በዚህ በያዝነው ወር በመጋቢት ወር እንደ ኢትዮጵያ አቆጣጠር ከጥቂት 2014 ዓመተ ምህረት 12 የሚሆኑ የትግራይ ተወላጆች በግልገል በለስ ማረሚያ ቤት ታስረው ከሰነበቱ በኋላ ፍርድ ቤቱ በነጻ ለቀዋቸው ማስረጃም ሰጥቷቸው ወደ ቤታቸው ሲሄዱ በመንገድ ቆይተው የመንግስት የጸጥታ አካላት ሌሎችም የተጨመሩ አሉ እየተባሉ ነው በመንገድ ቆይተው ገድለዋቸዋል። ከነሱ አንዱ ለማምለጥ ሞክሮ ከተሸሸገበት አግኝተው አምጥተው ከነ ህይወቱ አይኑ ያየ ህይወቱ ከነ ህይወቱ በቁመናው ወደ እሳት እንደ እንጨት ማገዶ ወርውረውት አብረው በጥይት ተገድለው በእሳት ከተቃጠሉት መሐከል ውስጥ ጥለውት አረባካችሁ ተውኝ ማሩኝ እያለ የለመነ በጭካኔ በአርመኔነት ወደ እሳቱ ወርውረውት እሱም አብሮ ተቃጥሎ አልፏል። ይሄ ዓለምን ያስጨነቀ ዓለምን ያሳዘነ ድርጊት ነው። የአርመኔነት ድርጊት ነው። መቼም ባለፈው በ2013 ዓመተ ምህረት ጦርነቱ ከተጀመረበት ጊዜ ጀምሮ ያላየነው ያልሰማነው ካሁን ቀደም ታይቶ ተሰምቶ በማይታወቅ ሁኔታ በትግራይ ህዝብ ላይ የደረሰው ጸዋትወ መከራ እጅግ የሚያሳዝን እጅግ የሚያስለቅስ መፈጠርን ሁሉ የሚያስጠላ የሚያስጠላ ድርጊት ተፈጽሟል። ነገር ግን ይሄ ደግሞ ከሁሉ የባሰ ድርጊት ተፈጽሟል። በአሁኑ ጊዜ ባለፉት ወራት የተፈጸመው ወይ እንግዲህ አንድ አመት ከስድስት ወር ወይም ከአምስት ስድስት ወር ሆኖናል። አንድ አመት ወደ አምስት ስድስት ወር ሆኖናል። አሁን በትግራይ የተፈጸሙት ድርጊቶች ተቆጥረው ተሰፍረው የማያልቁ ናቸው። ድርጊቱም እጅግ አሳዛኝ ነው። ጦርነቱ እንዳለ ሆኖ ወጣቶች በጎን ከጦርነቱ ጎን ለጎን ወደ መንደር እየተከደ ወጣቶች እየተለቀሙ እየታደኑ ዳውሬ እየታደኑ እየተገደሉ ወደ ገደል እየተጣሉ እንደነበር እናውቃለን። ለዚህም ማህበረ ዴጉዬ ምስክር ነው። ይሄም በዓለም ጋዜጠኞች ሁሉ የታየ የተረጋገጠ ነው። በሲኤንኤን እና ብዙ በበርካታ ሚዲያዎች የውጭ ሚዲያዎች የተረጋገጠ ነው እና እንደገና ደግሞ በጅምላ ግድያ ደግሞ በአክሱም አውደ ምህረት የተፈጸመው ከ800 እስከ 1000 ህዝብ ተረሽነዋል። እንደገና በማርያም ደንገላት ደግሞ ምዕመናን ጸሎት ቅዳሴ አስቀድሰው ወደ አውደ ምህረቱ ከወጡ በኋላ ሴት የለ፣ ወንድ የለ፣ ህፃን የለ፣ ሽማግሌ የለ፣
ወደ 154 የሚሆኑ ካህናትና ምእመናን እንደተደመሰሱ እንደተረሸኑ ያለፈ ታሪክ ነው። የሚታወስ ነው። ምንም የማይረሳ ነው። ዘግናኝ የሆነ ግድያ ነው። እንደገና ደግሞ በገበያዎች ደግሞ የህዝብ ስንት ሺዎች ሰዎች በተሰበሰቡበት ገበያ በድሮን ያለቁት ወገኖቻችን ደግሞ ስፍር ቁጥር የላቸውም። እንደገና ከዚህ ሁሉ አልፎ ነገሩን መቼስ ተቆጥሮ የሚያልቅ አይደለም። ዘረፋው፣ ግድያው፣ እንደገና የሴቶቹ መደፈር ምናልባት ሪፖርት ያደረጉት ወደ ክሊኒክ እና ወደ ሆስፒታል እየመጡ ያስመዘገቡትን የወሰን እንደሆነ 120,000 ሴቶች እንደተደፈሩ ተነግረዋል። ይሄ እንግዲህ ሪፖርት ያደረጉትን ነው እንጂ በየገጠሩ በሌሎቹ አካባቢ የተፈጸመውን ሁሉ ተቆጥሮ አይደለም እንጂ ስፍር ቁጥር የላቸውም። የተደፈሩት ሴቶች እጅግ የሚያሳዝን እጅግ የሚዘገንን ነው። ንብረት አልቀረም። ማንኪያ ሹካ ሳይቀር፣ ስኒ ሳይቀር፣ አሮጌ ካልሲ ሳይቀር ምኑ ቅጡ የሚችሉትን ያህል ይወስዱታል። ያልቻሉትን ያህል ደግሞ በእሳት ያቃጥሉታል። በጎተራ የተቀመጠው እህል ደግሞ እንዲበቅል እና ሰው እንዳይጠቀምበት ውሃ እየጨመሩ ይሄዳሉ። እንደገና ደግሞ ዱቄትን ከአመድ ጋራ እየደባለቁ ሰው እንዳይጠቀምበት አበላሽተው ይሄዳሉ። ሌላው ደግሞ ከአፈር ጋራ ዱቄቱን ከአፈር ጋራ እየጨመሩ ሰው እንዳይጠቀምበት እያደረጉ ሂደዋል። ያበላሹ ሂደዋል። ከብቶቹ ተነድተዋል፣ ተወስደዋል፣ ታርደዋል። በሬዎች ሁሉ አልቀዋል። የሚችሉትን ያህል አርደው ይበልተዋል። የቀረሁትን ወደ አጓጉዘዋቸዋል። አህዮች ሳይቀሩ ወደ አስመራ ተጉዘዋል። ስፍር ቁጥር የሌላቸው አህዮች፣ ስፍር ቁጥር የሌላቸው በሬዎች፣ ላሞች፣ ፍየሎች፣ በጎች ሁሉ ወደ አስመራ ተጉዘዋል። ይሄ ሁሉ እንግዲህ ሰፍሬ ቆጥሬ የሚጨርሰው አይደለም። ይሄ ጉዳይ ብዙ ነው። ጣጣው ብዙ ነው እና ክሊኒኮች፣ ሆስፒታሎች፣ ትምህርት ቤቶች፣ መድኃኒት ቤቶች በጠቅላላ እንዲያው ወድመዋል። ፋክተሪዎች ሁሉ ወድመዋል። የቀረ ነገር የለ በትግራይ ውስጥ። አሁን ደግሞ እንደገና ህፃናት በእናቶች እቅፍ ሆነው ምግብ አጥተው እያለቀሱ እንደ ቅጠል ደርቀው በምግብ እጦት በእናቶቻቸው እቅፍ ሲሞቱ እናቶቻቸው እያለቀሱ ጡት እንዳያጠቧቸው እነሱን ራሳቸውን በረሃብ ስለደረቁ ወተት የለም። እንደዚሁ እየታየ ነው ያለው። የዓለም በጎ አድራጊዎች የሰጠው ምግብና መድኃኒት እንዳይገባ ተከልክሎ ይኸው ሰው እየረገፈ ይገኛል። በህመም የሚሞቱት፣ በረሃብ የሚሞቱት፣ በመድኃኒት እጦት የሚሞቱት ስፍር ቁጥር የላቸውም እና ይሄ ሁሉ አይተናል፣ ለምደነዋል። ይሄን ይባስ ብሎ እንግዲህ አሁን ደግሞ ወደ እሳት ከነ ህይወቱ ወደ እሳት መክተት ደግሞ ወደ እንደ እንጨት እንደ ማገዶ እንጨት ወደ እሳት ከነ ህይወቱ አይኑ እያየ ህይወቱ ሳያልፍ እንዳለ ወደ እሳት መክተት ደግሞ እንግዲህ ይባስ ተብሎ ደግሞ ይሄን አይተናል። ደግሞ በእውነቱ መፈጠርን የሚያስጠላ ነው። ይሄ መፈጠርን የሚያስጠላ ለምን ተፈጠርን? አዎ
እንግዲህ ትግሮችን ለማጥፋት ተብሎ ትግሮችን ለማውደም ከምድር ገጽ ለማጥፋት ተብሎ የተጀመረው ጦርነት አሁን በመላ ኢትዮጵያ ተስፋፍቶ በሁሉም በአብዛኛዎቹ በኢትዮጵያ ውስጥ ብዙ ሁከት እና ብጥብጥ፣ ረሃብ፣ ችግር በአብዛኛው ኢትዮጵያ ክፍል እየደረሰ ነው ያለው። በኦሮሚያ፣ በቤኒሻንጉል ጉሙዝ፣ በተለያዩ አካባቢዎች እየደረሰ ያለው ሁከት እና ብጥብጥ፣ እልቂት ብዙ ነው። በሁሉም እየደረሰ ነው ያለው። አሁን አዳርሷል፣ ሁሉንም አዳርሷል። አሁን ይሄ ደግሞ የሚያሳዝን ነው። ይሄ ሊሆን የማይገባው ድርጊት ተፈጽሟል። በዓለም ታይቶ የማይታወቅ ደርሶ የማይታወቅ ጄኖሳይድ ወይም የህዝብ የዘር ማጥፋት እርምጃ ተወስዷል። ያው ያ የታሰበው ነገር ሁሉ ሳይሳካ ስለቀረ ወጣት ከአምስት ዓመት በላይ የሆነውን ወንድ ልጅ ሁሉ ግደሉ ተብለናል እያሉ በአፋቸው እየመሰከሩ ህፃናቱን ከየመንደሩ መከላከያ የሌላቸው ጥይት ሳይተኩሱ ድንጋይ ሳይወረውሩ ወጣቶቹ እየተለቀሙ ወደ ገደል ተጥለዋል። በእሳትም ተቃጥለዋል። የውሃሊት እየታሰሩ ለምሳሌ በሑመራ ነዋሪዎቹ ሁሉ ሁለት እጃቸው ወደ ውሃሊት በኤሌክትሪክ ገመድ እየታሰረ በጥይት መተው ሲያበቁ ወደ ተከዚዬ ወደ ወንዝ ተጥለዋል። ስፍር ቁጥር የሌላቸው የሑመራ ነዋሪዎች አሁንም እያተደረገ ነው ያለው። ይሄ ጉዳይ አላባራም እና እንዲህ አይነቱ ጭካኔ አረማዊነት የአረመኔ ስራ ነው በእውነቱ። አራዊቱ እንኳ በተፈጥሮ መሰሉን አይበላም። በተፈጥሮ መሰሉ የሆነውን ሌላውን ነው እንጂ ነብር ነብርን አይበላም፣ አንበሳም አንበሳን አይበላም። የተፈጥሮ መሰሉ ስለሆነ እና ሰው በሰው ላይ በአርአያ ስላሴ የተፈጠረ ሰው ላይ እንደዚህ አይነቱ ድርጊት መፈጸም ማለት ምን ማለት ነው? እና አሁን እስቲ እግዚአብሔር ያሳያቸው፣ በእውነት እግዚአብሔር ያሳያቸው። ዓለም ይህንን ዓለምን ያስደነቀ ያስደመመ ሰው እያየ አይኑ እያየ ከነ ህይወቱ እንደ ማገዶ እንጨት ወደ እሳት መክተት ማለት ምን ማለት ነው? ይሄ አረማውያን እንኳ የማያደርጉት ነው። አያደርጉ እንዲህ አይደ ተደርጎ የማይታወቅ ነው። በጣም የጭካኔ ነው። ከልክ ያለፈ ጭካኔ እና ጥላቻ ነው። እና እየባሰ እየሄደ ነው ያለው ነገሩ። ሀገሪቱ መቼስ ከሚገባ በላይ ተጎድታለች እንጂ አልበለጸገችም። ትግራዮችን ለማጥፋት ተብሎ ጥፋቱ የጋራ እየሆነ ነው ያለው አሁን። እና ይሄ ጉዳይ እኔ በዚህ እጅግ አዝኛለሁ። እኔ እስካሁን ድረስም እንዲህ አይነቱ እድልም ብዙ አላገኘሁም። አንድ ጊዜ ነው እንደው ብቻ አንድ የሾልኮ የወጣ ትንሽ ነገር ነበረች እንጂ እስካሁን ድረስ እንዲህ አይነት እድል አግኝቼ አላውቅም። እና እኔ ከእንግዲህ ወዲህ ያለው ችግር ቢበቃ ጥሩ ነበር። የተረፈው ህዝብ እንኳ በሰላም እንዲኖር፣ የተረፉ ልጆች እንኳ በሰላም እንዲያድጉ ቢደረግ፣ ሰላም ቢፈጠር እንዴት ጥሩ ነበር እላለሁ። መቼስ ያለው ጥላቻ ጣራ የነካ ስለሆነ
ከመጠን በላይ ያለፈ ስለሆነ ጥላቻው በጥላቻ ምንም አገር አያድግም፣ ከሚወድቅ በገር አገር አያድግምና ማን ነው የሚጠቀመው? በጥፋት በመገዳደል በመጠፋፋት የሚጠቀም ሰው ማን ነው? ማን ነው በእውነቱ? ደግሞ ሰው እግዚአብሔር የፈጠረውን ሰው ከእግዚአብሔር ጋር ነው ጠቡ። አሁን እኔ እንደሚመስለኝ ትግሮች የሚባሉት ሰዎች ለምን ተፈጠሩ? እግዚአብሔር ለምን ፈጠረ? እግዚአብሔር ለምን ፈጠረ? ትግሮች፣ ትግራይ የምትባል ሀገር የሚባል ቋንቋ፣ ትግርኛ የሚባል ቋንቋ ሁሉ ለምን ተፈጠረ? ከእግዚአብሔር ጋር ነው ጠበው ይመስለኛል። እኔ ከእግዚአብሔር ጋር ጠብ ደግሞ የሚያዋጣ አይደለም፣ የሚያዋጣ አይደለም። እና ይህን ሁሉ ተፈጽመዋል፣ እየተፈጸመ ምን ያለው ከሁሉ ከሁሉ የሚያሳዝነው ቅድም እንደጠቀስኩት በጎ አድራጊዎች የሰጡትን እርዳታ የምግብ የመድኃኒት እና የመሳሰሉት ነገሮች ሁሉ በመንገድ ላይ መኪኖች ተገድግደው እየተንቀጠቀጡ በጭነት ሰው በዚህ በኩል ይሞታል። ለምን ለምንድን ነው ይሄ? ልክ አይደለም። መቼም ሰው ጠፍቶ አይጠፋም፣ ጠፍቶ አይጠፋም። ብዙ አይተናል በታሪክ እንደዚሁ በጄኖሳይድ የደረሰባቸው ሰዎች ጠፍተው አልጠፉም፣ ጠፍተው አልጠፉም። እና የትግራይ ሕዝብ ሊጠፋ አይችልም፣ ሊጠፋ አይችልም። መቼም ሰው ነውና ሰው እግዚአብሔር በአርአያውና በአምሳል የፈጠረውን ፍጥረት ጨርሶ እንዲጠፋ አይፈልግም። ስለዚህ ይሄ ጉዳይ ዓለም ቢያውቀው ቢመለከተው አይቶታል፣ አይቶታል። ይጠፋዋል ማለት አይደለም፣ እንዲያውም ሰልችቶታል፣ ሰልችቶታል። ተዉ፣ ታረቁ፣ ተዉ፣ ሰላም ሁኑ እያለ እየለፈለፈ ነው ያለው የዓለም ሕዝብ። ነገር ግን ሰሚ ጠፍተዋል። ይሄ ጉዳይ እንግዲህ ምን እንደሚጠቅም ያው እንግዲህ እየታየ ነው ያለው። ቁልቁል እየወረድን ነው ያለ ነው እንጂ ወደ ሽቅብ አልወጣንም። እና በእውነቱ እኔ ቢበቃ ሲባይሆን እንኳ የሆነ ሁኗል። የጠፋው ጠፍተዋል፣ የሞተው ሙተዋል፣ ያለቀው አልቀዋል። እና የንጹሐን ደም ደግሞ እግዚአብሔር አይጥለውም። የራሄልን እንባ ተቀብለዋል። የራሄልን እንባ የራሄልን እንባ ቅድመ እግዚአብሔር ደርሰዋል። የአቤል ለቅሶም የአቤል ደም እግዚአብሔር ፊት ደርሰዋል። ከአሁን ቀደም በመጽሐፍ ቅዱስ እንደምናውቀው በባቢሎን የነበረው ገናና ንጉስ ናቡከደነጾር ሶስት ወጣቶችን እኛ ሰለስት ረቂቅ የምንላቸው ሶስት ወጣቶችን ወደ ነበልባለ እሳት ከተታቸው። ግን እግዚአብሔር አዳናቸው፣ እግዚአብሔር አዳናቸው እንጂ እንደዚህ አይነቱ ጭካኔ ወደ እሳት ተጥለው ነበረ፣ ወደ ነበልባለ እሳት። ሶስቱ ደቂቅ ወይም አናንያ፣ አዛርያ፣ ሚሳኤል የሚባሉ እስራኤላውያን ከኢየሩሳሌም ማርኮ አምጥቶ ካመጣቸው ሰዎች ተመርጠው የነበሩት ሶስቱ ወጣቶች እንደዚህ አድርጓቸው ነበረ። ግን እነሱ እግዚአብሔር አድነዋቸው። እነሱ ንጉሱ ቢጨክንባቸውን እግዚአብሔር ግን አድነዋቸዋል። እነዚህ ግን ትግሮች ግን ተቃጥለዋል፣ ተቃጥለዋል፣ ተቃጥለዋል። እጅግ ያሳዝናል፣ እጅግ ያሳዝናል፣ እጅግ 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 ያሳዝናል። መፈጠርን ያስጠላል። ሰው ሆኖ መፈጠር ያስጠላል በእውነቱ። እና ይሄ እኔ በእውነቱ ሐዘኔ ከባድ ነው፣ እጅግ ከባድ፣ እጅግ ከባድ ነው። ይሄ ደግሞ የሁሉም የኢትዮጵያ ሕዝብ በተለይ የትግራይ ሕዝብ ሐዘን ነው። እና መከራው ግን በሁሉም ደርሰዋል። ሁሉም ቀስ እያለ እየተስፋፋ እየተስፋፋ በመላ ኢትዮጵያ ደርሰዋል። እና በቃው ከእንግዲህ ወዲህ ምን አለ ለተረፈው ሕዝብ ይቅርታ ቢደረግለት ወይም ደግሞ ቢያሳዝነን፣ ወይም ለምን ለምን እንደዚህ አይነት ችግር ይፈጠራል የሚለው ነው። እግዚአብሔር አምላክ ምሕረቱን ያምጣ። እግዚአብሔር አምላክ ለሕዝባችን ሁሉ የኢትዮጵያ የትግራይ ሕዝብ ቅጠል እየበላ ነው ያለው ቅጠል
ቅጠል እየበላ ነው ያለው። እንደው የታመሙት በመድኃኒት እጦት እያለቁ ነው ያሉ፣ በቃ እያለቁ ነው ያሉ። እና ይሄ ሁሉ ግፍ ቢበቃ ግፍ ሰው በሰው ላይ ይህንን ጭካኔ እና ግፍ ማድረስ በሰው ላይ ቢቀር ይበቃ ይብቃ ነው የምለው። እግዚአብሔር አምላክ ምሕረቱን ያምጣ፣ እግዚአብሔር አምላክ ምሕረቱን ያምጣ፣ እግዚአብሔር አምላክ ሰላሙን ፍቅሩን ያውርድልን፣ እርስ በራሳችን ከመበላላትም ያድነን። አሜን።